አሜሪካ የረሃብ አደጋው ከቁጥጥር ውጪ እንዳይሆን 20 ባለሙያ ልክ ያለው አለች። በኢትዮጵያ ድርቅ ያስከተለው ከባድ የረሃብ አደጋ ከቁጥጥር ውጪ ሆኖ ለሀገሪቱ ጸጥታ ጠንቅ እንዳይሆን የአሜሪካ መንግስት እንደሰጋ የዘገበው CNN 20 የረድኤት ባለሙያዎችን ለመላክ እንደወሰነ ገልጿል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ጽህፈት ቤት በበኩሉ ለግንቦትና ለሰኔ ወር የሚደርስ የእርዳታ ሀል ለመግዛት ለጋሾች በፍጥነት ገንዘብ መስጠት እንዳለባቸው አሳስበዋል። ባለም አቀፍ የጸረ ሽብር ዘመቻ ኢትዮጵያ የአሜሪካ ጋር መሆኗን CNN ጠቅሶ አገሪቱ የክፍለ ዘመኑ ከባድ ድርቅ እንደገጠማትና በተለይ የአፋር አካባቢ ክፉኛ እንደተጎዳ ገልጿል። ከትናንት በስቲያ ባሰራጨው ዘገባ በአፋር ክልልና በሰሜን የአገሪቱ ክፍል በድርቅ የተከሰተው የምግብ እጥረት አዝማሚያው አደገኛ እንደሆነ በባለሙያዎች ጥናት መረጋገጡን CNN ገልጿል። አደጋው ከቁጥጥር ውጪ ሆኖ ለአገሪቱ ጸጥታ ጠንቅ እንዳይሆን የአሜሪካ መንግስት ይሰጋል፣ ይህንንም ለመከላከል እርዳታ እየሰጠ ነው ብሏል CNN። የድርቁ አደጋ ከቁጥጥር ውጪ እንዳይሆን አሜሪካ ድጋፍ ታደርጋለች ብሏል። የአሜሪካ መንግስት የረድኤት ተቋም USAID 20 የእርዳታ ባለሙያዎችን በተለይ ወደ አፋር ክልል ልኳል። ባለሙያዎቹ የድርቁን ጉዳት፣ የእርዳታውን ስርጭት የሚያሻሽል የቴክኒክ ምክር ይሰጣሉ ብሏል CNN። ድርቅን መቋቋም ከሚችሉና ቶሎ የሚደርሱ የእህል ዝርያዎችን ለማልማትም የሚደረገውን ጥረት ለመደገፍ $4 ሚሊዮን በጀት መድበናል ያሉት የዩኤስኤድ ዳይሬክተር በዚህም ሩብ ሚሊዮን አባወራዎች ተጠቃሚ ይሆናሉ ብለዋል። ባለሙያዎቹ ሃይቲና ጃፓን የመሬት መንቀጥቀጥ አደጋ ባጋጠማቸው ወቅት የቴክኒክ ድጋፍ ለመስጠት ተሰማርተው የነበሩ መሆናቸውን CNN ጠቅሶ ኢቦላን ለመከላከል በምዕራብ አፍሪካ ሀገራት እርዳታ ያበረከቱ አንጋፋ ባለሙያዎች ናቸው ብሏል። CNN የ$4 ሚሊዮንና የ20 ባለሙያዎችን እርዳታ አጉልቶ ቢዘግብም አሜሪካ በአንድ ዓመት ከመንፈቅ ጊዜ ውስጥ ለድርቅ ተጎጂዎች $500 ሚሊዮን የሚበልጥ እርዳታ ሰጥታለች። ከጥቅምት ወር ወዲህ ባሉት ወራት ብቻ $230 ሚሊዮን ለግሳለች። እንዲያም ሆኖ የተረጂዎቹ ቁጥር ብዙ ስለሆነ ተጨማሪ እርዳታ እንደሚያስፈልግ የገለጸው የተባበሩት መንግስታት ለጋሾች በፍጥነት ገንዘብ ካልሰጡ ከግንቦት በኋላ የእርዳታ እህል ሊሟጠጥ ይችላል ብሏል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።